ሰላም ጤና ይስጥልኝ እንደምናላችሁ ሱራፌል ነኝ ከአሜሪካን ድምጽ እንግዲህ ካለፈው እሁድ ጀምሮ እዚህ ኒውዮርክ የሚካሄደውን የተባበሩት መንግስታት ጠቅላላ ጉባኤን ወደ እናንተ ስናደርስ ቆይተናል ዛሬ ደግሞ በአጋጣሚ ከኢትዮጵያው ውጭ ጉዳይ ሚኒስትር ከዶክተር ቴዎድሮስ ጋር በመንገድ ላይ ተገናኝተን ስለ ጉባኤው ጠይቂያቸው አጥር ያለ መልስ ሰጥተውኛል እሱን ወደ እናንተ አደርሳለሁ አመሰግናለሁ ጉባኤው ጥሩ ነበረ ቆንጆ ነው የኛም በጥሩ ሁኔታ ተሳትፈናል በተለይ ደግሞ የሳስቴነብል ዴቨሎፕመንት ጎልስ ያው የጸደቀበት ነው ለዚሁ ደግሞ አዲስ አበባ አስተዋጽኦ አድርጋለች እንደሚታወቀው ፋይናንስ ለልማት ኮንፈረንስ መሰረቱ እሱ ነው እና 193 ሀገሮች አዲስ አበባ ላይ ተስማሙት ኢትዮጵያን ለማስማማት ከፍተኛ ጥረት አድርጋ ተሳክቶላታል ስለዚህ አሁን የሚተከሱት ከፋይናንስ ለልማት አዲስ አበባ አጀንዳ የሚባለው አሁን ደግሞ የዘላቂ ልማት የኤስዲጂ የሚባለው ማለት ነው ስለዚህ ጥሩ አስተዋጽኦ ስላደረግን አስቀድመንም ይሄን እንዲሳካ እዚህ እንግዲህ የበለጠ ደግሞ ነበርለኛ ማለት ነው ሱራፌል ሽፈራው ከተባበሩት መንግስታት ዋና ጽህፈት ቤት ኒውዮርክ ለአሜሪካን ድምጽ አመሰግናለሁ